የአሸባሪውና ወራሪው የህወሓት ታጣቂዎች በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ በተወሰደባቸው የማጥቃት እርምጃ የንፋስ መውጫ ከተማን ጨምሮ በደቡብ ጎንደር ዞን ተቆጣጥረዋቸው የነበሩ አካባቢዎች ነጻ ወጡ። ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር የሚያደርጉት ዘመቻ ለውጥ እያመጣ መሆኑን የማህበረሰብ አንቂዎች ገለጹ። የህወሓት የሽብር ቡድን በስልጣን ላይ በነበረባቸው 27 ዓመታት እዚህ ግባ የሚባል የምጣኔ ሀብት እድገት አላስመዘገበም ሲሉ የቀድሞ የቡድኑ ባለስልጣንና ዲፕሎማት ገለጹ። እንዲሁም የዚህ ዓመት የደባርቅ ዩኒቨርሲቲ አንድ ተመራቂ በምርቃቱ ማግስት አሸባሪው ትህነግ በሀገር ህልውና ላይ የደቀነውን አደጋ ለመቀልበስ ወደ ግንባር ለመዝመት መዘጋጀቱን የተመለከተ ዜናም ይዘናል። የአሸባሪውና ወራሪው የህወሓት ታጣቂዎች በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ በተወሰደባቸው የማጥቃት እርምጃ የንፋስ መውጫ ከተማን ጨምሮ በደቡብ ጎንደር ዞን የተቆጣጠሯቸው የነበሩት አካባቢዎች ነጻ ወጡ። የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላውን የሽብር ቡድኑ ከነመሪዎቹ እየተበተነ እንዳለና እንዲሁም አማራ ክልል የገባው ኃይል መውጫ የለውም ብለዋል። በርካታ ንጹሃን በሽብር ኃይሉ የተገደለበትና ከፍተኛ ውድመት የተፈጸመበት የንፋስ መውጫ ከተማ ነዋሪዎች መከላከያ ድል አድርጎ ወደ ከተማው ሲገባ በደስታ አቀባበል አድርገዋል። ንብረት የተሆነ ተጨማሪ አለው። የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻ በደቡብ ጎንደር ዞን በወራሪ አሸባሪ ህወሓት ታጣቂዎች ተይዘው የነበሩ ጋሳይ፣ ክምር ድንጋይ፣ ጎብጎብ፣ ሳሊና የንፋስ መውጫ ከተሞችን ነጻ በማውጣት ወደፊት እየገሰገሱ ነው። በወራሪ አሸባሪ የህወሓት ኃይሎች ከፍተኛ ውድመት የደረሰባት በርካታ ንጹሃንም የተገደሉባት የንፋስ መውጫ ከተማ ነዋሪዎች መከላከያ ወደ ከተማዋ ሲገባ ደስታቸውን በመግለጽ ምግብ ጭምር በማቅረብ ተቀብለውታል። የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻው ከህብረተሰቡ ጋር በመሆን ወራሪውን ኃይል በመምታት ጣፋጭ ድል እየተመዘገበ መሆኑን የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን ለኢቲቪ ተናግረዋል። በዚህ ግንባር በርካታ ድሎች ተገኝተዋል። ትላንት ሌሊት ከፈረሰ በኋላ ሊቆም አልቻለም። በየቦታው በእርግጥ ለማገድ የሚያደርጋቸው ጥረቶች አሉ። በደፈጣም ለማዘግየትም የሚሰራቸው ስራዎች አሉ። እነሱን ደግሞ እኛ በፍጥነት እየጠረግን እየተቆጣጠር አሁን እዚህ ደርሰናል ማለት ነው። እና ፍጥነት አለው፣ የአሁኑ ስራ በጣም ፍጥነት ያለው ነው። የመከላከያ ኃይላችን እንግዲህ ያው ከህዝብ የወጣ እንደመሆኑ መጠን ህዝቡም በደስታ በልልታ እየተቀበለ ምግቡን እያቀረበ የጠላትን ዱካ እየተናገረ የት የት እንዳሉ ለሰራዊቱ ከፍተኛ የሆነ ድጋፍ እገዛ እያደረገ ነው ያለው። ደስታውም በጣም ከመጠን በላይ ነው። ይሄ ካዲው ጁንታ ህዝባችን ሰሞኑን በጣም ነው የጎዳው፣ ዘርፎ ነው የሄደው፣ የቀረ ቤት የለም። ስለዚህ እንደዚህ አይነት ወራዳ ተግባር በእውነቱ ይሄ ህዝባችን ማየቱ በጣም የሚያሳዝን ነገር ነው። ዝሮ ዝሮ ግን አሁን ያው ዋጋውን እያገኘ ስለሆነ ችግር የለም። የአሸባሪው ህወሓት ኃይል አመራሮች በደረሰባቸው ሽንፈት ከመኪና ወደ እግር ጉዞ ወርደዋል ያሉት ብርጋዴር ጀነራሉ የአሸባሪው የህወሓት ኃይሎችን ባሉበት ለማስቀረት መከላከያ እያሳደዳቸው ነው ብለዋል። ጁንታው በእብሪት ተነሳስቶ የወረራቸውን አካባቢዎች ሙሉ በሙሉ ማጽዳት ነው፣ ማጥፋት ነው። ይህን ስናደርግ ደግሞ ጁንታው እግር ሳይተክል እግር ለእግር እየተከታተል አሁን ከመኪና ማውረድ መጀመር አለብን። ከመኪና እየወረደ ነው፣ በየቦታውም እየተንጠባጠበ የቀራለ፣ እሱም እየተለቀመ ነው። ከኋላ ወደሚሸሽበት አቅጣጫም ተዘግቶ ነው ያለው። አሁን ልክ ትግራይ ላይ ያየውን ጉድ ያያታል እንጂ የዚህ ገብተህ መውጣት በሰላም መውጣት ብሎ ነገር አይሰራም። ስለዚህ ይህን ተግባር እንፈጽማለን። ብርጋዴር ጀነራሉ ህብረተሰቡ ለመከላከያ ሰራዊት፣ ለልዩ ኃይልና ሚኒሻው ደጀን በመሆን እንዲሁም በመደራጀት ኢትዮጵያን ለማፍረስ ሲኦል እገባለሁ የሚለውን አሸባሪ ኃይል ወደ ተመኘው ሲኦል ሊሸኘው ይገባል ብለዋል። ጁንታው ኃይል ዋናው ዓላማ ስርዓት መቀየር ነው ይላሉ። ስርዓት መቀየር ብቻ ግን አይደለም፣
ስርዓት መቀየር ሳይሆን አገር ማውደም ነው፣ አገር ማጥፋት ነው፣ አገር ማፍረስ ነው፣ ኢትዮጵያን ማፍረስ ነው። የማፍረስ ምልክቱ ደግሞ ህዝቡን ምን እያደረገ እንዳለ ማየት ይቻላል። አሁን እስኪ እዚህ ከተማ ያለ ህዝብ ጠይቁ፣ ምን አርጓቸው እንደሄደ። እነሱ የስርዓት አራማጅ ናቸው እንዴ? ድሆች ናቸው እኮ። ከድሆቹ አፍ ነጥቆ ነው ሽሮ ሳይቀር እየጫነ ነው እየወሰደ ያለው። ስለዚህ በአጠቃላይ ሲታይ ስርዓት መቀየር ብቻ ሳይሆን አገር ማጥፋት ስለሆነ ይሄን አገር አጥፊ የሆነ ኃይል ደግሞ ማንም ትዕግስት ሊኖረው አይገባም። በመሰረቱ ማንኛውም ህዝብ ተነሳስቶ ኢትዮጵያን እወዳታለሁ የሚል ሁሉ መሰለፍ ነው ያለበት። ይሄ ለማንም አይደለም፣ ለራስህ መከላከል ነው። ራስህን መከላከል ነው፣ ራስን ማዳን ነው፣ አገርን ማዳን ነው። ስለዚህ አገር አጥፊዎች ናቸው። ስለዚህ ህዝብን ነው እየጎዳ ያለው። ህዝብን እየጎዳ እስካለ ድረስ ይሄን የመታደግ ጉዳይ በመንግስትም በህዝብም በሌላ አካልም ትኩረት መደረግ አለበት ብዬ አስባለሁ። አሸባሪው ኃይል ወረራና ውጊያ በከፈተባቸው ሁሉም ግንባሮች በጀግናው መከላከያ ሰራዊት፣ በልዩ ኃይሎችና በሚኒሻው እንዲሁም በየአካባቢው በተደራጁ የህብረተሰብ ክፍሎች እየተቀጠቀጠ ከባድ ኪሳራ እየደረሰበት እንዳለና ቡድኑ ወደ አመድነት እስኪቀየር ይህ ቅንጅት ሊቀጥል ይገባዋል ተብሏል። ለኢቲቪ ንብረት የተሆነ ከነፋስ መውጫ ከተማ። የምዕራብ ጎንደር ዞን ህዝብ ለሀገር መከላከያ ሰራዊት ያሳየው ድጋፍና ክብር የትኛውንም ግዳጅ በድል እንዲወጣ ተጨማሪ ወኔና ብርታት ሆኖታል ሲሉ የ8ኛ ሜካናይዝድ ጦር አዛዥ ብርጋዴር ጀነራል ናስር አባዲጋ አስታወቁ። የምዕራብ ጎንደር ዞን አስተዳደር ከዞኑ ህዝብ ያሰባሰባቸውን 15 ሰንጋዎችና 11 ፍየሎች በገንዳ ውሃ ከተማ ለሚገኘው የሀገር መከላከያ ሰራዊት አስረክቧል። ብርጋዴር ጀነራል ናስር ድጋፉን በተረከቡ በት ወቅት እንዳሉት ሰራዊቱ ወደ አካባቢው ከደረሰ ጊዜ ጀምሮ ህዝቡ ሁለንተናዊ ድጋፍ እያደረገ ይገኛል ብለዋል። ህዝቡ የልማት አርበኛ ብቻ ሳይሆን የሀገር ዳር ድንበርን ጠብቆና አስከብሮ ያኖረ የሀገር ዘብ ጭምር መሆኑንም አስመስክሯል ብለዋል። ሰራዊቱ ደጀን ከሆነው ህዝብ ጋር በመሆን የትኛውንም የውጭና የውስጥ ጠላትን በአጭር ጊዜ ውስጥ ለመደምሰስ ዝግጁ መሆኑንም ተናግረዋል። የዞኑ ዋና አስተዳዳሪ አቶ ደሳለኝ ጣሶ በበኩላቸው በሀገር አንድነትና ሉዓላዊነት ላይ የማይደራደረው ህዝብ ለህልውናው ዘመቻ የላቀ አስተዋጽኦ እያደረገ መሆኑን ገልጸዋል። ህዝቡ ለሀገር መከላከያ ሰራዊት የተለየ ክብርና ፍቅር አለው ያሉት አቶ ደሳለኝ ሰራዊቱ ሀገራዊ ግዳጁን ሲወጣ ህዝቡ የኋላ ደጀን በመሆኑ እንደሚያግዘው አረጋግጧል። ከደጀንነት ባለፈ ከሰራዊቱ ጎን በግንባር ተሰልፎ መስዋዕትነት እየከፈለ መሆኑንም ጠቅሰዋል። ከዚህ በፊት በኡመራ በሰሜን ጎንደርና በደቡብ ጎንደር ግንባሮች በሚገኙት 177 የእርድ ሰንጋ፣ 316 የፍየልና በግ እንዲሁም ከ60 ኩንታን በላይ ደረቅ ሬሽን ድጋፍ ማድረጉን አስታውቀዋል። በቀጣይ ማህበረሰቡን በማስተባበር የተጀመረው ድጋፍ ተጠናክሮ እንደሚቀጥል ማስታወቃቸውን ኢዜአ ዘግቧል። ወደ ደቡብ ጎንደር ለወረራ የገባው የአሸባሪው የህወሓት ኃይል በመከላከያ ሰራዊት በአማራ ልዩ ኃይልና ሚኒሻ እቅዱ ከሽፎ በሽንፈት እየተመለሰ መሆኑን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ገለጹ። የደብረታቦር ከተማ ነዋሪዎችና ወጣቶችም የሽብር ቡድኑን ሀገር የማተራመስ ሴራ እንዳይሳካ ከወታደሩ ጎን በመሰለፍ የምናደርገው ትግል ይቀጥላል ብለዋል። ወደ አካባቢው አቀናው ባልደረባችን ንብረቴ የተሆነ ተከታዩን ዘገባ ልኮልናል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ እንዲሁም የአካባቢው ማህበረሰብ ወደ ደቡብ ጎንደር ለወረራ የገባውን የአሸባሪው የህወሓት ኃይል እያሳደዱ ወሯቸው የነበሩ አካባቢዎችንም ነጻ እያወጡ ነው። በጋሳይና ክምር ድንጋይ አካባቢዎች ግንባር ላይ ያገኘናቸው የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ጠላት የመከላከያንና የአማራ ልዩ ኃይልን እንዲሁም የሚኒሻውን ጀግንነት መቋቋም አልቻለም ብለውናል። በተለይ ሁለቱን ቀናት በተደረገበት ድብደባ ጠላት ተመክቶና ተመቶ ሁሉንም ኃይሉን ወደ መጣበት በመመለስ ላይ ነው የሚገኘው። ጠላት በዚህ ሂደት ያው የብዙ የሰው ኃይል የማቴሪያል እና የሞራል ጉዳት ደርሶበታል። ጠላት አሁን ዟቸው ከነበሩት አካባቢዎች በስፋት ወደ ተመለሰበት ቦታ እየሄደ ነው ያለው። የኛ መከላከያ ሰራዊት፣ የአማራ ልዩ ኃይል እና ምንሻ እና በየአካባቢ ያሉ የአርበኛ የሆኑ የህብረተሰብ ክፍሎች
በሁሉም አካባቢ ጥላትን ያሳደዱ ነው የሚገኙት። ወራሪው ኃይል ደብረታቦር ከተማን ለመቆጣጠርና ለማውደም ቢያቀድም ለሀገራቸው ክብር በቆሙ የመከላከያ ሰራዊት በአማራ ልዩ ኃይልና ሚኒሻ እቅዱ ከሽፎ የተሸናፊነት ታሪኩን ማስቀጠልን ይዟል። የደብረታቦር ወጣቶችም ከተማቸውን ከጥላት ለመጠበቅ ከመከላከያና ልዩ ኃይል ጎን በመሰለፍ ለተገኘው ድል ሳይሰለቹ መስራታቸውን ይናገራሉ። ግጅራ ያለው ግጅራ፣ ስለት ያለው ስለት በመያዝ ግድ ከጦር መሳሪያ አይደለም አስፈላጊውን ሁሉ ቁሳቁስ በመጠቀም ይቺን ከተማ ዘሎ መሄድ የለበትም በማለት አቁመናል። ከዚህ ጋር ሌላው ቢቀር አሁን ፍተሻ ወጣቱን አደረጃጅተን ሌሊት ሁሉ በሽፍት ብርድ ቁሩም ዝናብ ሳይቀር እሱን ቹሎ ወጣቱ በተለይ ያደረገ መስዋዕትነት በእውነት ሊረሳ የማይችል ይሄ ቡድን እንግዲህ ይሄ ጁንታ ቡድን በወሬ ሲወለድም ጀምሮ አስካሁን ድረስ በወሬ አገር በወሬ የሚያፈርስ ነውና ካቅም በኔ ወሬውን ያፈረሰ ያለ እንግዲህ እዚህ ደብረታቦር ላይም ከዛሬ 3 ቀን ወይ 2 ቀን በፊት ባለ ሰዓት ማታ ሰዓት አስወርተው እዚህ ደብረታቦር ያሉ የኛ ጁንታዎች ከሌሊቱ 7 ሰዓት ላይ ገብቷልና ከተማው ሰው ውጡ ተብሎ ቅስቀሳ ተደርጎ በሜሴጅ የፈሩ ነጋዴዎችም አመራሮችም ከተማው ለቀው እንዲወጡ ያለው ሰውን በሽብር ከተማው ሙሉ ለሙሉ ወጥቶ እንዲገባና እነሱ ገብተው በፎቶ ተነስተው ለመሄድ ብቻ። ምክንያቱም ጁንታው ያየው ነው ማሸነፍ ሳይሆን ይገባል ፎቶ ተነስተው መመለስ ብቻ ነው። ስለዚህ ይህን ድረስ ወጣቱ በጣም ንቃት አይለናው የነሱ ሴራ ስለገበው አሁንም ድረስ ከገባበት ገውቶ ደቡብ ጎንደር ስለለቀ ሳይሆን ሰሜን ወሎ ድረስ ሂዶ እዛው መቀሌ ድረስ ከጉልጓሎ እስከሚገባ ድረስ የደብረታቦር ከተማ ወጣት ትግሉን አሁንም እንደሚቀጥል እዚሁ አጋጣሚ ልናገር ፈልጋለሁ። የከተማዋ ነዋሪዎችም ከባድ መሳሪያ የተተኮሰባቸውም ቢሆን ጠላት ያለመውን ደብረታቦሩን የመቆጣጠር እቅድ ከሰራዊቱ ጎን በመሰለፍ ያከሸፉ ወጣቶች የኢትዮጵያውያንን ያለመሸነፍ ታሪክ አስቀጥለዋል እና ምስጋና ይገባቸዋል ነው ያሉት። አገሬን አላስደፍርም አገሬን አላስነካም ብሎ ገጀራ፣ ሴት የለ ወንድ የለ ገጀራ፣ መጥረቢያ፣ መከትከቻ፣ ቢላዋ ሳይቀር ይዞ እየወጣ አገሩን የሚጠብቅ ወጣቱ ነው። ይህ ወጣት በሙሉ ደብረታቦር ከተማ አሁን ያስከበራት ይህ ወጣት ነው። ከገጠር እስከ ከተማ ያለው ለሰራዊቱ በሙሉ ደግሞ ስንቁን ሁሉን ነገር እያዘጋጀ እግሩን እያጠበ ሙሉን እያደረገ ነው። ለምን የአያት የቀማንቱን ታሪክ ይዞ ነው፣ የቴዎድሮስን ታሪክ ይዞ ነው። የአሸባሪው የህወሓት ኃይሎች ጠባችን ከመንግስት ነው በሚል አታለው ገብተው የአማራ ከተሞችን እያወደሙና ንጹሐንን እየገደሉ ነው የሚሉት የደብረታቦር ወጣቶች ቡድኑን ለማጥፋት ሁሌም እንታገላለን ብለዋል። በየጊዜው ሲሸነፉ ወደ ህብረተሰብ ወደ እኛ ወደ አማራ ይጠጋሉ። ሲያሸንፉ አመራሩንም አማራንም ሂሳብ እናወራረዳለን ይላሉ። እኛ እኮ ገና የሚወራረድ እነሱ ላይ ሂሳብ አለን እኮ። ገና ጥፍራችን የተነቀለው ብልታችን ላይ ሀይላንድ የተንጠለጠለው እኮ ገና ያልተወራረደ ሂሳብ አለን እኮ። በገጠራማው አካባቢ ሲገባ እኛ እንነካችሁም እያለ እያታለለ ይገባል። ግን በኋላ ግን ወጣቱን እያፈነ ወጣቱን ወደ ትግል ያስገባል። የተለያየ አደንዛዥ እጽ መርፌ በመውጋት የእኛን ወጣት እያየን ነው። በዚህ ግንባር በጋይንት ግንባር የእኛን ወጣቶች መርፌ እየወጋ ወደኛዎች ዙሮ የሚያታግልበት አጋጣሚ እያየን ስለሆነ ወጣቱ በእነሱ ካሁን በኋላ የሚታለበት መንገድ የለም። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ የጉና ተራሮች የሽብር ቡድኑ መቀበሪያ እየሆኑ እንዳለና የተዘረፈው ሀብትም ከዚሁ እንዲቀር መከላከያ፣ የአማራ ልዩ ኃይልና ሚኒሻው ጥረት እያደረገ ነው ብለዋል። ጠላት ኃይሉ እዚህ እንዲቀር አንድ፣ ሁለተኛ ደግሞ ሀብቱ ከዚህ እንዲቀር እንፈልጋለን። ይሄ የዘረፈው ሀብት በፍጹም ተሻግሮ ከኛ መውጣት የለበትም ብለን እናስባለን። አሁን ትልቁ ጉጉቱ ይህን የዘረፈውን ሀብት ሁሉ ዞ መመለስ ነው መመለስና መሪዎቹ ለማስወጣት ነው። ይህ ሁሉ ከፍተኛ ርብርብ እያደረገ ያለው ይህ ሁሉ ከፍተኛ ፍጅት የሚፈጽመው ከፍተኛ የሆኑ የአመራሮቹ ለማስወጣት ነው። ለሽብር ቡድኑ የሚወግኑ መረጃ አቀባዮችና በከተማ ውስጥ ህዝብን የሚያስቸግሩ ባንዳዎች ለጠላት ኃይል ሆነዋል በሚል ይተቻሉ። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ከወገን ጋር እየዋሉ ክህደት የሚፈጽሙ ሰዎችን ኢትዮጵያ ማሸነፏ ላይቀር ታሪካችሁን አታበላሹ ብለዋቸዋል። ለኢቲቪ ንብረት የተሆነ ደብረታቦር